አሁን የዩኤስ ስፖርት እየሰራ ነው ሳልሰነዝር ቶሎ ባንት ቤት ስፖርት አረጋጊ ለጀብት ይዘጋጀከኝ እኔ እኔ እንደዚህ ከመመታ ራሴን መመታ ይሻለኝ አይ እኔ ጤናማ ህይወት ሰዓታችን ላይ ስንሆን ብዙ ጊዜ ስፖርት ይሰራል ከስፖርቱ ጋር ተያይዞ ይሆኑ ምግቦችም እንደዚህ ይሰራሉ ስለዚህ ዛሬም ቀጥታ ወዴት ነው የምንሄደው ወደ ጤናማ ህይወት እናመራለን አብራችሁን ቆዩ ጤናማታችን ጀምሯል ከባህሉ ጌታቸው ጋር ነው ዛሬ እንቅስቃሴ የምንሰራው እናንተ ደግሞ ቤታችሁኛን እየተከተላችሁ ትሰራላችሁ ለውጥ የምታዩበትን ስፖርት ነው ይዘን የመጣ ነው ባይል እንዴት ነው ሰላም ነው አብሽ አለን አለን እንዴት ነው አለን ሁሉ ሰላም አለን አለን ያው ምንድነው የተዘጋጀው ዛሬ ምንድነው የተደገሰው ለቅዳሜ ከሰዓት ተመልካቾች ለጤናማ ህይወት ተከታታዮች ምንድነው የተዘጋጀው ዛሬ በጤናማ ህይወት የምንሰራው ኤክሰርሳይዝ ዌት እና ካርዲዮ ወይ ደግሞ ክብደት ያለው ነገሮችና ከእንቅስቃሴዎች ከካርዲዮ ጋራ ፋት ያሶገደ መስላችን እንዳይጠፋ ብናረገው ኤክሰርሳይዝ ነው ስትሬንት ኤክሰርሳይዝ ብለን እንጠራዋለን አዎ መስላችን ባለበት ይሆናል ማለት ነው ፋትን ብቻ ያሶገደን እንሰራው ዌት ይኖራል ካርዲዮ ይኖራል ሁለቱን ሚክስ ያረግን ነው እንሰራው ማለት ላይ ማለት ነው እነዛ ነው እንሰራቸው ዛሬ ስለዚህ አሞም ቀን እንጀምራለን እየተከታታችሁ እናንተ ደግሞ መስራት ቻ ሲ ገባ ሲ ላይ ጃችን እናንጠራራ ናይስ 4 3 2 1 ቀስ ብለን ጎን ላይ እስኪ ናይስ ሽንት ያሳሰብ 4 3 2 1 ቀየር ሲዳያ 4 3 2 አንድ ፊት ለፊት ላይ ሲደገባ ናይስ 4 3 2 አንድ ናይስ ቀና ብለን እስኪ እዚህ ባለንበት እጅ ላይ ሲዳያ 4 3 2 1 እጅ ቀየር ትከሻችን ላይ ሲለጠፍ ናይስ 4 3 2 1 ዋላ ሲዚ ጋር ለሂሳብ ጎ 3 2 1 እጅ ቀየር ናይስ 4 3 2 1 ሲ ወደ ግር እንወርዳለን ዳይ ሲገባ እዚህ ጋር 4 3 2 1 አንዱ ላይ ብቻ ለጠፍ ሲ ለገባ 4 3 2 1 ናይስ ሲ ቀየር ሲ ዳይ 4 3 2 አንድ እዚህ ጋር መለስ ወደ ጎን ዞር ሲያዛ ናይስ እግራችን ባይነሳዛ አሪፍ ነው ወለንበት በጣም አሪፍ ናይስ እዚሁ ካለውበት እስኪ ዞር አድርጋለሁ እዚህ ጋር ጉልበት ሲወረድ ዛው ታች ናይስ 4 3 2 1 ቀስ ብለን ቀይረው እስኪ ባልሰራንበት ላይ ሀብ 4 3 2 አንድ ናይስ ዚጋሲ ቀስ ወረድታች ሲጉልበት ቀና ከደረት ሲቀና 4 ናይስ 3 2 አንድ ፐርፌክት ቀስ ብለን እግራችን መለስ እናርገው ሲዳያ እዛው ላይ ሃም ስትሪንጋችን ያውንም ሲትንሽ 4 3 2 አንድ ቀስ ብለን ቀና ላይ እዛው ኳድራሲፕስ ወይ ደግሞ ፍሊፍታች ባት መስላችን ሲ ስትሬቸርክ 4 3 2 አንድ ናይስ ቀየር ላይ ናይስ 4 3 2 አንድ ወደ ጎን ሲሽንስ ዞር ሲያብ ሽንታችን ያሳስብ ላይ ጎን ላይ ፐርፌክት ናይስ ጀርባ እስኪ ወደ ኋላ ገፍተን ያዘው እዚህ ጋር ያው 4 3 2 አንድ ናይስ ትከሻችን መለስ ወደ ኋላ ወደፊት ሲ ሆፕ በጣም አሪፍ ናይስ ዝግጁ ነን እስኪ ተወሰኑ ኤክሰርሳይዝ ሰርተን እናሟሙቃለን ጃምፒንግ ጃክ ይኖረናል ወደ ላይ መውጣት ሞረድ ይኖረናል ፊት ለፊት እያንዳንዱ ኤክሰርሳይዝ 20 20 ሰከንድ እንሰራዋለን ሲ ሬዲ እግራችን ማች ያረጋል
ስንጠጣ የምንሰራው በባሩ ነው ወይስ ዘን ነው የምንሰራው እዚህ ጋር ባሯ? ናይስ ሄዮ የመጀመሪያ ኤክሰርሳይሳችን አንበስ በጣም አሳብ ልክ እንደዚህ ጨርሶ ልክ እንደዚህ ጨርሶ ናይስ እሲዮ የመጀመሪያ ኤክሰርሳይሳችን 6 ኤን መስራት በደንብ 6 ኤን ቀጣይ እዚህ ጋር አንድ ሁለት ይያልን 12 መስራት ነው ይሄንን 12 ቀጣይ እዚህ ጋር እንይዛለን ስኳት 18 6 12 18 ቤቱ ናችሁ በተለያየ ወይት የምትሰሩ ሰዎች ይሄንን መደጋገም ቢያንስ ለአራት ደቂቃ ያህል እንደጋግመዋለን ብለና አስባለን በየአንድ ደቂቃው ማል ብሬክ ይኖርናል ማለት ነው እስኪ ምን ይችላልን ያልሞክራለን ዛሬ ቤት ያለን ሰዎች ይሄንን ቢያንስ ለአራት ደቂቃ ያህል አንዳንድ ይያልን እየጨረስን አራቱንም መደጋገም ለአራት ደቂቃ ያህል ማለት ነው። እሺ ቀጣይ ኤክሰርሳይዝ ይሄን ይዛሉ እዚህ ጋር እዚሁ ባለውበት ወደኋላ ነው እግሬ የሚሄደው ቺን ማለት ነው። በጣም አሪፍ ይሄን እንደጨረስኩኝ ወደ ቀጣዩ ሲሄድ ይሄን አወርደዋለሁ እዚህ ጋር ባለውበት በባዶ ያለ ወይስ ደግሞ እቺ እንደዚህ መቀየር ዛ እግር ላይ ሆር ላይ አፐር ቦዲያችን ላይም ሎር ቦዲያችን ላይም ሁለቱም ከላይም ከስርም እንድንሰራ ይረዳናል ማለት ነው። ኤክሰርሳይዙ ከላይም ከስርም ያለው ሰውነታችን በደንብ እንዲሰራ ያደርጋል። ሁለቱን እስኪ እንሰራለን። ሬዲ አብርሽ ያውን ኤክሰርሳይዝ ቢያንስ አራት ጊዜ መድገም አለብን። 20 ሰከንድ ያዝን 20 ሰከንድ በወይት 20 ሰከንድ ያለ ወይት እንሰራለን ማለት ነው። ቀጣይ ኤክሰርሳይዝ ላይ እንገባለን። ቀጣይ ኤክሰርሳይዛችን ከዚሁ ካለውበት ወደ ጎን ነው የሚሄደው። ይሄን አንድ ሁለት ልክ እንደዚህ ወደ ጎን ልክ ይሄን እንደጨረስን ወደ ቀጣዩ ስንሄድ ልክ እንዳልኳችሁ እንደቀድሞ አሁንም ይሄንን በቦዲ ዌት እንደዚህ ይሄዳል። ሁለቱም ብቻ 20 ሰከንድ 20 ሰከንድ ሲ perfect ተመልካቾቻችን እንደነገርኳችሁ 4 4 6 6 ምለውን ነገር ያዳመጥን እንደጋግመው ከሆነ ከ35 እስከ 40 ደቂቃ ድረስ መስራት እንችላለን። ከፍ አድርገን በጣም ሰውነታችን ላይ ለውጥ ያመጣል። ፉል ቦዲያችን ነው የሚሰራው። ስለዚህ እንደምንም ጠንከር ብለን ባለን ዌት በሃይላንድም ቢሆን ይዘን መንቀሳቀስ እንችላለን ኤክሰርሳይዙ። እሺ አብርሽ እንዴት ነው? ከባድ ነው በጣም። ጀግና ጀግና አብርሽ ወደሚቀጥለው ኤክሰርሳይዝ እንሄዳለን። ይሄ ኤክሰርሳይዝ የምንሰራው ፕሌት እና ፑሽ አፕ ላይ ብቻ ነው። ፕሌት ይዘን ፑሽ አፕ ይዘን የምንሰራው ሁለት ደቂቃ ትይዛላችሁ። ቤት ያለን ሰዎች በሁለት ደቂቃ ውስጥ ከአስር ወደ አንድ ለመምጣት ነው ቻሌንጅ የምናደርገው። ከአስር ወደ አንድ እዛው ባላችሁበት ሲው ይሄን የምናየውን አስር ይሄን እንሰራለን። ቀጣይ ወርድና 10 ፑሽ አፕ ሰራለሁ እመለሳለሁ 9 ከዛ 9 ፑሽ አፕ 8 8 7 7 6 6 ይያልን 2 ደቂቃ ትይዛላችሁ ለራሳችሁ። ያቺን 2 ደቂቃ ቻሌንጅ ማድረግ ነው አንድ ለመድረስ አንድ ላይ ለመጨረስ ማለት ነው። 2 ደቂቃው አንድ ስት እንድታልቅ ምን ይችላል ድረስ እንሄዳለን እኛ።
የኛው ለደቂቃ አልቋል ሳንጨርስ ሁለት ደቂቃችን አልቋል ሳንጨርስ ቻሌንጅ በማድረግ ከ10 አንድ ለመድረስ በሁለት ደቂቃ ውስጥ ራሳችሁን እስኪ ፈተሽ አርጉት ምንም አይነት ነገር የሚያዝ ይችላል በዚህ ቦታ ሃይላንድ ይዤ መስራት ይችላል ያለ ምንም ወይት ደግሞ ቦዲ ዌይት ብቻ ባላንስ ብት መስራት ይችላል ማለት ነው ስለዚህ አንድ የመጨረሻ አንድ ደቂቃ የምንሰራው ፕላንክ ብቻ ነው ፕላንክ ብቻ ሰርተን እንጨርሳለን ማለት ነው እንደነገርኳችሁ በመደጋገም ኤክሰርሳይሶቹን ከአራት እስከ 6 ጊዜ በመስራት ሙሉን 35 ደቂቃ ወይ 40 ደቂቃ መስራት እንችላለን ማለት ነው እሺ ፕላንክ እንይዛለን ሁላችንም ፊል ኤፍሲ ላይ ገባ ኤፍሲ ላይ ሳብ ኦፕሽን አማራጭ እንደዚህ መሆን እንችላለን ሆድ ግጥም እናርግዛው ባለንበት ንይዝ አማራጩ ይሄ ነው ከቻሌንጅም በትከሻችን ልክ እግር ቀጥ ይበልስ በትከሻችሁ ልክ ሆድን ቀርገን ያዝ ወገባችን ይደግፈዋል ማለት ነው ሆርስ ንይዝ እሺ ሬዲ ጎ ጎ ጎ ጎ ዘው ያዝ ይያዝ ናይስ ይያዝ ነው ለቀቅ ሆድ ግጥም እናርግ ሲዳይ ሳብ ጎ ናይስ በጣም አሪፍ ይያዛል ዳይ ጎ ሃያ ትንሽ ወደ ድግ ወደ ላይ በጣም አሪፍ 15 ጀግና 10 ሬዲ 9 8 7 6 5 4 3 2 አንድ ናይስ ጉድ ጆብ እስኪ እዛው ባለንበት እንደዚህ እስኪ ሪላክስ እናደርጋለን እንዳይሳብ ሲገባ ጎ ትንፋሽ ለቀቅ ዘና በጣም አሪፍ እሺ እዚህ ጋር ብድግ እግሬ እንደዚህ ሹባለንበት ሲደገባ ስትሬች እናደርጋለን ይሄንን ፍሌክስ እናደርጋው እስኪ ለቀቅ ዘናዛው እጅ እዚህ ጋር ያዛል ወደ ጎን እስኪ ዞርየው እዚህ ጋር ናይስ 3 2 1 ከውስጥ ያለው ሰውነታችን ሲመስል እዚህ ላይ ወረድ ትንሽዬ ናይስ ጭንቅላታችንን ወደ ጉልበት ማምጣት ሲዳያ በጣም አሪፍ ሲቀየር እዚህ ጋር ሲላይሳብ ወደ ፍሌክስ ገፋሲ ዳብ እግራችን ይሄ ፍሌክስ ያርግና ወደ ፊት ታጠፍ ናይስ ጄኒው እዚህ ጋር ዞርሲ ወደ ጎን በጣም አሪፍ አም ስትሪንግ ሲወይ ውስጥ መስላች እዚህ ጋር ሲወረድ ይሄው ደገፍታች በጣም አሪፍ ከዚህ ይሄው እዚህ ጋር ደግፈዋለሁ አሁን ወደ ውስጥ ሲ ወገብ ወደ ውስጥ ወገብ ወደ ውስጥ ዘውያስ ወይት ስለሰራን ጀርባችን ሞር ማስሳብ ይኖርበታል ሲገፋ ወደ ላይ ይሄው ናይስ አሁን መለስ እስኪ እዚህ ጋር አሁን ቀስ ብዬ ጄን ይዛለሁ አንከባለን እናነሳዋለን እስኪ ጀርባችንን ቀስ ብለን እንዳይሳብ ብድግ ላይ ናይስ እስኪ ይኸው እጅ ላይ ሴፕ አውት በጣም ጥሩ ይሄን የምናየው ሰዎች ቤተሰቦች ብለ የምንሰራውን ኤክሰርሳይዝ አብዛኛውን ጊዜ ኮሬክት የሚያደርገን ሰው ቢኖር ጥሩ ነው አሰራራችን ሮንግ እንዳይሆን ስፔሻሊ ወይስ በምንይዝበት ሰዓት ላይ ጋይድ የሚያደርገን ሰው ያስፈልገናል ምንችል ከሆነ ካልሆነ ቦዲ ዌይት እየሞከርን ቀስ እያለ ማምጣት እንችላለን ከአራት እስከ 6 ዙር እየደጋገምን እነዚህን ኤክሰርሳይዞች መስራት እንችላለን ማለት ነው ከአራት እስከ 6 ዙር እያንዳንዱን ያሳየዋችሁ ማለት ነው በምንችለው መጠን ልክ እንሂድ ናይስ በጣም ጥሩ ቀየርሲ ሮዘርዛ ዘና ሲዳሳብ ትንሽ ዙራብዛ እሺ አብርሽ የዛሬው ኤክሰርሳይዝ እንግዲህ ይሄን ይመስላል አዎ በጣም ደስ የሚል ኤክሰርሳይዝ ነው የሰራው ሙሉ ሰውነታችን ነው ያልሰራ ሰውነታችን የለም ስፖርት ደጋግመን ስንሰራው ነው ለውጥ ሊያመጣ የሚችለው ስለዚህ ዛሬ እንግዲህ ከባህሉ ጌታቸው ጋር ከስቱዲዮ ውጪ የነበረን ቆይታ ይሄንን ነው ይመስላል በጣም ደስ የሚል ቆይታ ነበር በጣም በጣም ከልብ እናመሰግናለን አብሽራብሽ ያው እንግዲህ ለዛሬ
የዛሬ ጤና ሙያታችን እንግዲህ ከስቱዲዮ ውጪ የነበረ ይመስላል። አሁን ደግሞ ወደ ስቱዲዮ ወስዳችሁና ከስፖርት ውጪ አመጋገባችን ምን መምሰል አለበት የሚለው እና ያለን አብራችሁን ቆዩ። ቅዳሜ ከሰዓታችን ይቀጥላል። ሰላም እንዴት ናችሁ? 6ኛው Power the Community Weekend ቅዳሜ August 20 በዋሽንግተን ዲሲ ኮንቬንሽን ሴንተር ደመቅ ብሎ ይውላል። ካሪየር ፓቪሊየን አለን፣ ስራ ለምትፈልጉ ሰዎች ሄልት ፓቪሊየን አለን፣ ስክሪኒንግ ኩኪንግ ደሞ እናረጋግበት ለልጆች አኑ ሙሉ ሚዝናኑበት የሚጫወቱበት ቦታ ይኖራል። ለስሞል ቢዝነስስ ያዘጋጀነው ፕሮግራም አለ። ትልልቅ እንግዶችን ፓነል ዲስከሽን ላይ አቀረበን ዲስከስ እናረጋቸው ምንወያይባቸው መድረኮች ይኖራሉ፣ ቬንደሮች ይኖራሉ። ስለዚህ እንዳይመልጣችሁ ካሁኑ ቲኬት ግዙ። ዌብሳይታችን ላይ አስቀድማችሁ ከገዛችሁ $20 በር ላይ $25 ልጆች ደሞ ከ12 አመት በታች ላሉ በነፃ ነው። እንዳይመልጣችሁ ካሁኑ ሬጅስተር አድርጉ። ቬንድ ማድረግ ለምትፈልጉ ምርታችሁን ማስተዋወቅ ለምትፈልጉ ደግሞ salonb@empowercw.com በሚለው ብትልኩልን የተወሰኑ ቦታዎች ስላሉን በዛ ላይ ማስተናገዳችሁ እንችላለን። እንዳይመልጣችሁ።